የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዴሳ በክልሉ የሚገኙ የተለያዩ ፕሮጀክቶችን ተዘዋውሮ ጎብኝተዋል ርዕሰ መስተዳደሩ ጉበኝ ካደረጉባቸው ስፍራዎች መካከል በኦሮሚያ ክልል ልዩ ዞን ገላን ከተማ ሲሆን በዚህም የዶሮ አርባታና የብሎኬት ማምረቻዎችን ከክልሉ ከፍተኛ የስራ ኃላፊዎች ጋር በመሆን ተመልክተዋል በገላን ከተማ ላይ የሚገኘውና በክልሉ ርዕሰ መስተዳደር የተጎበኘው የብሎኬት ማምረቻ ለ ሰዎች የስራ ድል መፍጠር የቻለም ነው ከዚህ በተጨማሪም ርዕሰ መስተዳደሩ የሆራ ኮኦፕሬቲቭ ግሩፕ ኢንቨስትመንት እንቅስቃሴውንም የጎበኙ ሲሆን በተያያዘም የአፍሪካ ኦይል ኢትዮ ኢትዮጵያን ነዳጅ ማዲያ መረቀው ከፍተዋል የአዳማ ቆርቆሮ ፋብሪካ እህት ጉባንያ የሆነውን አፍሪካ ኦይል ኢትዮጵያ መረቀው በይፋ የከፈቱት ርዕሰ መስተዳደሩ መሬት ለልማት ወስደው የሚሸጡ ሰዎች የመጪውን ትውልድ ተስፋ እንደሚያመክኑ ገልጸው የወሰዱትን መሬት ለልማት እንዲያውሉም ጠይቀዋል ኑ ናመለፈ ጉርጉሩፍ ለፈንኬኒ እኛ ያለ መሬት ለሚሸጡት መሬት አንሰጥም ስለዚህ መሬት ያለ ህግ አግባብ ሸጣችሁ ለመኖር የምታስቡ አቁማችሁ ወደ ኢንዱስትሪ ስራ እንድትሰማሩበት እንላችኋለን መሬት የሚሸጥ ሰው ማንነቱና ቤተሰቡን ነው የሚበት ነው መሬት የሚሸጥ ሰው የነገ ትውልድ ረአይ ነው የሚያበላሸው መሬት የሚያለማ ሰው ግን የነገውን ትውልድ ይቀርጻል መሬት የሚያለማ ሰው የራሱንና የህዝቡን ክብር ያስጠብቃል ስለዚህ መሬት ያለ አግባብ መሸጥ ይቁም ኦሮሞማ አጃር ከበጀቶር ለፈሚሶምስ ልቀብ በክልሉ ወደ ልማት መሰማራት ለሚፈልጉ አልሚዎች የክልሉ መንግስት ከመቼውም ጊዜ በበለጠ መልኩ ድጋፍ ለማድረግ ዝግጁ መሆኑን ያነሱት ረዕሰ መስተዳደሩ የተፈጠረውን እድል ተጠቅመው ወደ ስራ እንዲገቡም አሳስበዋል ከናፉ ሞቱማና ማናኑ ኦሮሚያ የሮ ከምረዩ ጫል ስለዚህም የኦሮሚያ ክልል መንግስት ከመቼውም ጊዜ በበለጠ ከኢንዱስትሪያሊስቶች ጎን በመቆም ትርጉም ያለው ለውጥ ለማምጣት ዝግጁ ነው ወደ ልማት ለመግባት የምትፈልጉ ሰዎች ገንዘብ ላይኖራችሁ ይችላል ለመነሻ የሚሆናችሁን ገንዘብ ባንኮቻችን ከጎናችሁ ስለሚቆሙ በተፈጠረላችሁ እድል ተጠቅማችሁ ወደ ስራ እንድትገቡ በዚያ አጋጣሚ ጠይቃለሁ ኢንዱስትሪ ከናን ጫራ ካናን ኢራ ዴቪዳን ዋምቸኩ ሲኒፍ ዲኤሱን በርባድ ረሰ መስተራራቶ አብዲሳ አክሎም ለጥቃቅን ችግሮች ቦታ ባለመስጠት ክለላችንንም ሆነ ቤተሰቦቻችንን ከድህነት ለማውጣት ተባብረን እንስራ ሲሉ ጥራቅርበዋል የሮጋባት ኦሮሚያ ጅጅሬ በዳርና ማቲ በአጭር ጊዜ ውስጥ ኦሮሚያን ለውጠን የቤተሰብና የአካባቢያችንን ብልጽግና በማምጣት ከድህነት ለመውጣት ተያይዘን እንስራ ለጥቃቅን ችግሮች ቦታ ባለመስጠት ሊለውጠን በሚችል ትልቅ ጉዳይ ላይ እንድናተኩር በዚህ አጋጣሚ ጥሬን ለማቅረብ እፈልጋለሁ ዋን ሚልኬሱ ቀምሰንረት ጥየፈኔ ጫልመት ጨራ ጨራከናን ዋምቻ ኮሲኒቭ ደበርሱን በርባዳ በመንግስት ተነሳሽነት አርሶ አደሩን በማበረታታት ወደ ኢንቨስትመንት እንዲሸጋገሩ መደረጉን የገለጹት ደግሞ የገላን ከተማ አስተዳደር ከንቲባ ወይዘሮ ወይንሸት ግዛው ሲሆኑ ከንቲባ አክሎም በገላን ከተማ ያለው የኢንቨስትመንት ሁኔታ መነቃቃት እየታየበት መሆኑንም አንስተዋል ከተማችን የኢንቨስትመንት ስራዎች በጣም ብዙ አበረታች ስራዎች አሉ በተለይም እንደ ከተማችን አስር የሚሆኑ አርሶ አደሮች በመንግስትም ተነሳሽነት ባላብቱን ብቻ ሳይሆን አርሶ አደሩንም አለብን ተብሎ የዛሬ ሁለት አመት ጀምሮ ለአርሶ አደሮች ብዙ ውሳኔ ሲደረግ ነበር እንደ ከተማ አስተዳደራችንም አስር የሚሆኑ አርሶ አደሮች ወደ ኢንቨስትመንት ተሻግረዋል ከነዚህም ዛሬ ያየናቸው ከተሻገሩት ስራቸውን ስራቸውን ጨርሰው ወደ ተጨባጭ ስራ የገቡ ናቸው ጠዋት ያየ ናቸው የብሎኬት ስራ ላይ የዶሮ ስራ ላይ ሌሎች ሰፋፊ ስራ ላይ ተሰማሩ አሉ ይሄ በመንግስታችን ኮሚትመንት አርሶ አደሩም ወደ ኢንቨስትመንት ተሻግሮ የራሱን ኢኮኖሚ እያንቀሳቀሰ ይገኛል ማለት ነው በኦሮሚያ ክልል ልዩ ዞን የምትገኘው የገላን ከተማ የኢንዱስትሪ ከተማ መሆኗን ያነሱት የከተማዋ ከንቲባ እኚህ ኢንዱስትሪዎች በርከት ላሉ የስራ እድል ለሚያስፈልጋቸው ዜጎች ስራ መፍጠር እንደቻሉም ገልጸዋል የኢንዱስትሪ ከተማ መባል ብቻ ሳይሆን እንደ ከተማችን 421 የባል ሀብት ኢንዱስትሪዎች አሉ ከ421 ቱ በተጨባጭ ስራ ላይ ናቸው በተለይም ዛሬ ያየናቸው ደግሞ ሁለት አመት ሶስት አመት ሳይሞላቸው የኮንስትራክሽን ስራቸውን ጨርሰው በተጨባጭ ወደ ስራ የገቡ ኢንቨስትመንቶች ናቸው ይህን ስና እንደ አጠቃላይ በከተማችን ያለው ኢንቨስትመንት ወደ 22344 ወጣት የስራ ድል መፍጠር ችሏል በአካባቢው ላይ ኢንቨስት ያደረጉት ድርጅቶቹ ለወጣቶችም ሆነ ለስራ ፈላጊዎች የስራ እድል የፈጠሩ ሲሆን ድጋፍ ላደረግላቸው የክልሉ መንግስትም ምስጋና አቅርበዋል 31 ቢሊየን ኢንቨስት አድርገናል አጠቃላይ ፊዚካል አጠቃላይ ስታይ ደግሞ 30 ፐርሰንት ላይ ነው ያለ ነው ካምፓኒው ግንባታው ሲጠናቀቅ ለ4560 ስርአት ዜጎች የስራ እድል ይፈጥራል ብለን እየሰራ ነው ያለነው ስኪል የሆኑ በጣም የተማሩ በተለያየ ነገር ቫሊዩ አድ ማድረግ ለሚችሉት ነው አብዛኛው እነዚህ የብረት ቴክኖሎጂ ንም አይታችሁ ከሆነ ወደዛ ነው የሚያዘነብለውና ለዚህ ሲባል ከአዳማ ዩኒቨርሲቲ ጋር አብረን እንሰራለን ከምርት ከቴክኒክና ሙያ ኮሌጆች ጋር አብረን እየሰራን ያለንበት አሁን ለአካባቢ ማህበረሰብ ከፍተኛ የስራ ድል ፈጥረን ስልጠናም ጭምር በመስጠት ሌሎቹ ወደ ራሳቸውም ትናንሽ ኢንዱስትሪዎች እንዲገቡ የማድረግ እገዛም እያደረግነው ያለንበት ሁኔታ ነው የክልሉ መንግስትና የከተማ አስተዳደሩም ከቦታ ማቅረብ አንስቶ እስካሁን ላለማ ነው ስራ ከፍተኛ ድጋፍና ክትትል በማድረግ ከጎናችን በመቆማቸው በራስንና በድርጅታችን ስም እጅግ የላቀ ምስጋና ላቀርብ እፈልጋለሁ